እሽልጮች ዛሬ ደግሞ ሁኔታ ለየት ባለ መልኩ ከአሜሪካ ከመጡ ህጻናት ጋር የተለያየ ቆይታ አድርገዋል። እሱን ቆይታ አብረን እንከታተል። እሺ፣ እስቲ እናማትባለን ሁላችንም። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር የሚወዳችሁ በቸርነቱ በምሕረቱ የሚያሳድጋችሁ ልጆቹ ደግሞ ለኛ የሰጠ ልጆቻችን ህፃናት ታዳጊዎች እንደምንሰነበታችሁ እንደምንከረማችሁ አሜን። የአምላካችን የሉል እግዚአብሔር ስሙ የተመሰገነ ይሁን። እስቲ እቤት ያሉትን ደግሞ አገር ውስጥም እዚህም ያሉትን ደግሞ ወላጆቻችንን በዛ እንደምን ሰነበታችሁ እንበላችሁ። እስቲ ዞር ብላችሁ ወደዛ እንደምን ሰነበታችሁ ብሏችሁ አሁን ወደ እኔ እግዚአብሔር ይመስገን ይላሉ ብለን ተስፋ እናደርጋለን። እናንተም ቤት ብትሆኑ ምንድን ነው የምትሉት? እግዚአብሔር ይመስገን። አዎ፣ እግዚአብሔር ይመስገን በየትኛውም ምክንያት ማለት አስፈላጊ ነገር ስለሆነ። እሺ፣ አሁን ታሪክ ከመጀመሪያ በፊት እንግዲህ የተወሰነ ነገር ብጠይቃችሁ ብጨምር አይከፋችሁም አይደል? አሁን ደግሞ ላልተናገራችሁት እድል እሰጣለሁ። ቅዱስ ቂርቆስን ትማራላችሁ አይደል? የኔታን ትምህርት እዛው ባላችሁበት ሆናችሁ ሰምቻለሁ ትማራላችሁ። የኔታ ጡምኝን ታውቋቸዋላችሁ አይደል? አዎ። ታሪክ፣ ምክር፣ ስርዓት ሲያስተምሩ ታውቃላችሁ። እስቲ እስካሁን ድረስ ስትከታተሉ ከነበረ ውስጥ ምን ምን ታስታውሳላችሁ? የማንን ታሪክ ወይም ስለምን ጉዳይ ከዛ ምን ተማራችሁበት የሚለውን ነገር ባጭሩ ነገሩን። ስማችሁ አይቀርም አዲስ ከሆናችሁ። እሺ፣ ስሜ ሃይማኖት ተክሌ እባላለሁ። እኔ አንድ ማስታወሰው ታሪክ ስለ ናአኩቶ ለአብ ነው። እኔ ማስታወሰው ቅዱስ ናአኩቶ ለአብ ሊወለድ ሲል እናቱ ናአኩቶ ለእግዚአብሔር ሲባል ቅዳሴ ላይ ስትሰማ ናአኩቶ ለአብ ብላ ጠራችው። በጣም ጥሩ፣ በጣም ጥሩ፣ ጥሩ። ስለዚህ እናቶች እንዴት ከቤተ ክርስቲያን ጋር የነበራቸውን ግንኙነት በዛው ያስተምረናል ማለት ነው። በጣም ጥሩ። እሺ፣ ሌላ ታሪክ የምታስታውሱት? ስሜ ዲያቆን ሪያቁስ ይባላል። ከየኔታ ጡ ማስታወሰው ታሪክ ስለ መጽሐፍ ቅዱስ እንዴት አሁን ብሉይ ኪዳን አዲስ ኪዳን አሁን መጽሐፈ ዳዊት እነሱን መጽሐፎች እንዴት ከየት እንደመጡ አንድ ላይ እንዴት እንደተሰባሰቡ እሱን ነው ማስታወሱ። በጣም ጥሩ፣ በጣም ጥሩ። እርግጠኛ ነኝ አሁን ድንገት ስለጠየቅኳችሁ እንጂ ብዙ ታስታውሳላችሁ አይደል? በጣም ብዙ ታሪክ ነው የተማርነው። ያው አንዳንድ ጊዜ ሊያመልጣችሁ ይችላል፣ ግን ባጋጠማችሁ ጊዜ ደግሞ ብትማሩ በጣም ብዙ ነው። አሁን ይህን የታጡም እንኳን ታሪክ ከተናገሩ መናገር ከጀመሩ 2 ዓመት በላይ ሆኗቸዋል። በአንድ ዓመት ውስጥ ቢያንስ 50 ስንት ሳምንት ነው ያለው? 52 አይደል? እዚያን በሁለት ታባዙት የዛን ያህል ታሪኮች ተነግረዋል ማለት ነው። እና በጣም ብዙ ናቸው። አሁንም ደግሞ መስማት የሚቻልባቸው እድሎች አሉ። ደግሞ የኔታ ጡምን ብቻ ሳይሆን አብሮ ደግሞ ቅዱስ ቂርቆስ ፕሮግራም አለ አይደል? እዛ ላይ መዝሙሮች አሉ፣ ትምህርቶች አሉ። እንደናንተ ያሉ ታዳጊዎች ህጻናት ልምዳቸውን ያካፍላሉ። ያ ሁሉ ጠቃሚ ነገር ነው። ስለዚህ ጊዜን ሁል ጊዜ በሌላ በማዝናናት ብቻ ወይም ደግሞ በትምህርትን ብቻ ከማሳለፍ ዋናው ነገራችን ደግሞ መንፈሳዊ ህይወታችን አይደል? ስለዚህ በመንፈሳዊ ህይወታችን እንዲህ አይነት ያለውን ታሪክ መስማት ማዳመጥ ያስፈልጋል። ጎበዞች በርቱ። እሺ፣ እሺ፣ ሁላችሁም በርቱ። በጣም ደስ ይላል። በመጨረሻ እናንተ የምትጠይቁኝ ጥያቄ ካለ ደስ ያላችሁን ጥያቄ የትኛውንም ነገር ሊሆን ይችላል ጠይቁኝ። ከዚያ በኋላ ደግሞ ስሜ ሄራን ተስፋ ይባላለሁ እና የኔ ጥያቄ እነዚህ ሁሉ ታሪክ ከየት ነው የተማሩት? ከየት ነው የተማሩት? ዝም ብሎ ነው የሚያወሩት የኔታ ወይስ ከየት ተምሮ ነው ጥያቄዋ። እና እኔ የተማርኩት ባጭሩ ከቤተ ክርስቲያን ነው። ልክ እንደናንተ ልጅ ሆኜ ጀምሮ እንደዚህ ደግሞ እንደኔ ያሉ ደግሞ አባቶች እግር ስር ቁጭ ብለን እንማራለን። ግን አባቶች ብቻ ሳይሆኑ ወጣቶችም አሉ። ልክ እናንተን አቡነ ጎርጎሪዎስ ስትማሩ እንደሚያስተምሯችሁ እናቶች አሉ አይደል? አባቶች አሉ፣ መምህራን፣ ዲያቆናት አሉ፣ ቀሳውስት አሉ። እንደዛ እንደሚያስተምሩት የተማርነው ከቤተ ክርስቲያን ነው። ግን እኔ ደግሞ አንድ ነገር በጣም አጥብቄ የምነግራችሁ ከቤተ ክርስቲያን የተማርኩትን ያህል ያልተናነሰ ከንባብ ደግሞ ተምሬያለሁ። ማንበብ ማለት ነው። ማንበብ በጣም ጠቃሚ ነገር ነው ታውቃላችሁ አይደል? የምታነቡትን መምረጥ እንጂ በንባብ በጣም ብዙ ነገር ይገኛል። ስለዚህ ብዙዎቹን ታሪኮች አሁንም ሲጠፉብኝ
ወይም ደግሞ ለልጆች እንዴት አድርጌ ልናገራቸው ብዬ ሳስብ የመጀመሪያ ማጣቀሻ የሚሆነው ሪፈረንስ የምትሉት መጽሐፍ አጠገቢ አለ ሁልጊዜ። ለሁሉም ታሪኮች የሚሆን መጽሐፍ በደና ጊዜ የሰበሰብኩት በጣም ብዙ አለኝ። ስለዚህ ከዛ ላይ ነው የማገኘው። ከዛ ነው የተማርኩት፣ ከሰው ከመጽሐፍ፣ በአጠቃላይ ግን ከቤተ ክርስቲያን። እሺ፣ ሌላ ጥያቄ አለ? እሺ፣ የመጨረሻ ኢትዮጵያ መጣችሁ ምን አያችሁ? እስቲ ምን ደስ ያላችሁ ነገር አለ? በስማ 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 በጣም በሺ በሺ ሰው ነው ያለው። እሺ፣ እዛ ካልተናገረውን ጀምር። እነሱ ሁለቱ ስሜን ኤዲ ተስፋ ይባላል። ኢትዮጵያ ያይ ላሊበላ እና አዋሳ። ላሊበላ ስትል ሰምቻለሁ። ላሊበላ ብለሃል። ሌላስ? እና አዋሳ። አዋሳ። እሺ፣ ሌላስ? አርባ ምንጭ። አሀ፣ ጥሩ። እሺ ነው። እነዚህን አይተሃል። በጣም ጥሩ። ደስ ብሎሃል? በጣም ጥሩ፣ በጣም ጥሩ። እሺ፣ ስጣት ደግሞ ለሷ። ጮክ በሉ እንዲሰማን። እኛም ስሜ ይፈታ ተክሌ ይባላል። የመጀመሪያ ነገር ያየሁት ከኢትዮጵያ ላሊበላ እና ቤተ ክርስቲያኖች ናቸው። በጣም ጥሩ። ሌላ ደስ ያላችሁንም ነገር በዛው ንገሩ። እኛ ያያችሁትን ብቻ ሳይሆን ደስ ያላችሁንም ጭምር። እኔ ደስ ያለኝ ላሊበላ ሄደን ነበር እና እዛ በጣም ደስ የሚል ማህሌት፣ ዝማሬው፣ ላሊበላ የሰራቸው አብያተ ክርስቲያናቸው በሙሉ በጣም ደስ የሚሉ ናቸው እና እዛ እንጭኒ ጊዮርጊስ ሄደን ነበረ። እዛ ራሱ በጣም ደስ የሚል ጊዜ ያሳለፍ ነው። ባዶ እግራችን ቤተ ክርስቲያኑ አርባን ጊዜ እንዞራለን ለክርስቶስ ሰምራን ለማስታወስ ማለት ነው። እና እዚያ ግን ደስ ያለኝ ዝማሬው፣ ማህሌቱ። በጣም ጥሩ። በጣም ደስ የሚሉ ነገሮች ብዙ አሉ አይደለ? የዘንድሮ ክረምት ነው። በእርግጠኛም ነው እናንተ ጋር በጋ ነው ሰመር አይደል? የዘንድሮ ሰመር መቼ የማይረሳ ነው አይደል? በጣም ጥሩ ሁኔታ ሆኖ እያለፈ ነው። እሺ፣ በመጀመሪያ ስሜ ሶሊያና ስብስቤ ይባላል እና እኔ ደስ ያለኝ ላሊበላ እና ቤተ ክርስቲያኖቹ እንዴት እንደሚያምሩ እና እዚህ እህቶቼ አክስቶቼ ማየት ደስ አለኝ፣ ደስ ብሎኛል እና እግዚአብሔር እንደዚህ ነገር እንዳረገልን ደስ ብሎኛል። አሁን እሷ ሰው ስለ ከቤተ ክርስቲያን ውጭ የሆነ ነገርም ጠቅሳለች አይደል? ስለ ማንን ማየት ያለች? ምን ዘመዶቼን ያልሽ? አክስቶቼን ያልሽ አይደል? አክስቶቼን ማየት ብላለች። ጥሩ ነው። ይሄም አስፈላጊ ነገር ነው አይደል? ቤተ ክርስቲያን ያለው ነገር እንዳለ ሆኖ ሌላም ደስ ያላችሁ ነገር ካለ እስቲ ንገሩኝ፣ እንዳትደብቁን። እሺ እሺ። ሁላችንም ላሊበላ ሄደናል እና ብዙ ነገር አይተናል። ቤተ ጊዮርጊስ አይተናል። በጣም ብዙ ቤተ ጊዮርጊስ እና ሌሎቹ ቤተ ክርስቲያኖች ላሊበላ የሰራ አንዳንዶቹ አይተናል እና በጣም ደስ ነው የሚለው። ላሊበላ ቅዳሴውም እሷም እንዳለችው ማህሌቱም ደስ ይላል። ሌላ እኔ የሄድኩኝ በጣም ብዙ ታሪካዊ ቦታዎች፣ ለምሳሌ አንድነት ፓርክ ሄደናል፣ ወዳጅነትም ፓርክ ሄደናል እና ብዙ ታሪካዊ ነገር ነው ያየ ነው። ለምሳሌ አጼ ሚኒልክ እና አጼ ኃይለ ሥላሴ መንግስት
የመንግስት አይተናል ውስጡ ላይክ የሚፈርዱበት ቁጭ የሚሉት ሙሉ ቀን እዛ ውስጥ ገብተናል እና መጠጫቸው እስካሁን ያሉ አይተናል። በጣም ጥሩ በጣም ጥሩ። አንቺ እንደውም ደሞ ከቤተክርስቲያን ባሻገር የሀገር ታሪክ አይታችኋል ተመራችኋል ማለት ነው አይደል? አዎ። ያንን እንግዲህ በደንብ ቋንቋ መማራችሁ ብቻ ሳይሆን ቋንቋ አንድ ብቻ አይደለም አይደል? ከኔ ጋር ናችሁ ቋንቋ አንድ ብቻ አይደለም አይደል? እናንተ ለምሳሌ ሁለት ቋንቋ ወይም ከዛ በላይ ደግሞ ሌላም ልትናገሩ ትችላላችሁ አይደል? አሁን ስፓኒሽ ምናምን ትማራላችሁ እዛ አይደል? ነው አትማሩ? ትማራላችሁ? ነው አትማሩ? አዎ። ስለዚህ እዚህ ሀገርም ደግሞ ብዙ አይነት ቋንቋዎች አሉ። አማርኛ፣ ኦሮምኛ፣ ትግርኛ፣ ጉራግኛ ብዙ ቋንቋ አለ አይደል? ቋንቋ መግባቢያ ነው። ከዚህ የዘለለ ነገር የለውም። ብዙ ታሪክ በውስጡ ቢኖረው ግን እኛ የምንፈልገው ቋንቋን ለመግባቢያነት ነው። ልክ አማርኛና እንግሊዘኛ እንደምትማሩ በአማርኛ በእንግሊዘኛ እንደምታነቡ በአማርኛ በእንግሊዘኛ እንደምትጽፉ ታሪክ እንደምታውቁ ሁሉ እንደዛ ነው እና የሀገራችሁን መታችሁ የተነገራችሁን ነገር በአይናችሁ በማየታችሁ በጣም ደስ ይላል። የላሊበላ ውቅር አብያተ ክርስቲያናት ዓለም ሁሉ የሚደነቅባቸው ናቸው አይደል? ዓለም የሚደነቅባቸው ስንት ናቸው? ቁጥራቸው ራሱ እዛች ቦታ ብቻ ያሉት 11 ናቸው አይደል? እነ ቤተ ጊዮርጊስ በጣም የሚታወቅ ስለሆነ ይታወቃል፣ ይታያል። ቤተ መድኃኔዓለም፣ ቤተ ደናግል እያለ በጣም ብዙ አብያተ ክርስቲያናት ጣይታቸዋል። ጥሩ ነው፣ ደስ ያሰኛል። እሺ፣ የመጨረሻ እኔ ከመጣው ብዙ ቦታ ሄጃለሁ። አርባ ምንጭ ሄጃለሁ፣ አዋሳ ሄጃለሁ፣ ላሊበላም እና ብዙ ገዳማት አይቻለሁ እና በጣም ብዙ መንፈሳዊ ነገሮች አይቻለሁ። ቤተሰቦቼን ጠይቄያለሁ እና በጣም እዚህ ያለ ብዙ ነገር እዛ የሌለ አይቻለሁ። በጣም ጥሩ በጣም ጥሩ በጣም ጥሩ። አገር ጥላችሁ ከአንድ ቦታ ወደ አንድ ቦታ ስትሄዱ እዛ ቦታ ሄዳችሁ ስላገኛችሁት ነገር እርግጠኛ መሆን አለባችሁ አይደል? የምትናገሩት ነገር ለዛ ሄዳችሁ ለጓደኞቻችሁ በህይወታችሁ ውስጥ አንድ የሆነ ጊዜ መታችሁ የተቀመጣችሁበት ቦታ ላይ ምን አያችሁ ብትባሉ መልስ መመለስ መቻል አለባችሁ አይደል? ያም ማረጋችሁ ጥሩ ነው። እኔ ደግሞ ስላገኘኋችሁ ያን ሁሉ መንገድ አቋርጣችሁ መታችሁ ስላየኋችሁ በጣም ደስ ብሎኛል። በነፍስ እንገናኛለን አይደል? መቼም ሁል ጊዜ እኔ እዚህ ቁጭ ብዬ ሳስተምር እናንተ እዛው ናችሁ ትማራላችሁ። የእናንተን ዜና፣ የእናንተን ደስታ፣ የእናንተን ውጤት ደግሞ እኔ ሰማለሁ እዚህ ሆኜ። ስለዚህ ያ በጣም ያስተሳስረናል። ሁላችን ደግሞ አንድ የሚያደርገን የማን ልጆች ነን? የእግዚአብሔር ልጆች ነን፣ የቤተ ክርስቲያን ልጆች ነን። ቤተ ክርስቲያን የትም ቦታ ብትሄድ በምንም ነገር ብትሰራ አንድ ነች አይደል? ቅዳሴው አንድ ነው። የሚቆረሰው ስጋ የሚፈሰተው ደም የወልደ እግዚአብሔር ነው። የትም ቦታ አንድ አይነት ነው። ስለዚህ ያ ደግሞ የበለጠ አንድ የእግዚአብሔር ልጆች ያደርገናል። ይሄን መጠበቅ ያስፈልጋል። በትምህርታችሁ በርቱ፣ ቀጥሉ። እሺ፣ ያን በደም መያዝ ያስፈልጋል። ሁሉንም ሰው እንደምመርቀው መርቃችሁ መጨረሻ ላይ እሺ፣ ሁልጊዜ እንደምላችሁ ጽኑ በእምነታችሁ፣ ጠንክሩ በትምህርታችሁ፣ ታዘዙ ለእናት ለአባታችሁ ለታላላቆቻችሁ፣ ደግሞ ተፋቀሩ እንዳትጣሉ እርስ በርሳችሁ። ተስፋ አላት በእናንተ ማ ቅድስት ቤተ ክርስቲያናችሁ፣ ኦርቶዶክሳዊ ተዋህዶ ሃይማኖታችሁ፣ ኢትዮጵያ ደግሞ ሀገራችሁ አይደል? ኢትዮጵያ ደግሞ ምናችሁ? ሀገራችሁ ሀገራችሁ። በዚያ ተስፋ ማድረግ ነው። ያላችሁበትም ሀገር ቢሆን እንድትማሩ እንድትኖሩ ደግሞ ፈቅደው እያኖሯችሁ ከነ ቤተሰቦቻችሁ ነው አደለ? አዎ። እዛ ያሉትንም ደግሞ ማመስገን ያስፈልጋል አደለ? አሁን እናንተ ባላችሁበት በአሜሪካን ሀገርም ብዙ እንደ ድብልቅልቅ ያለ ነገር ቢኖርም ግን ሰው ደግሞ እየኖረበት ነው፣ የሚታመመው እየዳነበት ነው አደለ? ስለዚህ እግዚአብሔር ስራ የሚሰራው እዚህ ብቻ ሳይሆን እዚያም ደግሞ ስራ ይሰራል። ለሚሰሩ ሰዎች ደግሞ ምስጋና ይገባቸዋል። እግዚአብሔርን ደግሞ ከሁሉ በላይ እናመሰግናለን ለማለት ነው። ግን ሀገራችን ኢትዮጵያ ናት። እሷን ደግሞ ሁልጊዜም አንረሳ። እሺ፣ እንደ ሪያቆስ ደግሞ ያላችሁ እስከ ዲቁና የደረሳችሁ ደግሞ እዚህ ጋር እንዳትቆሙ እንዳትቆሙ፣ ወደፊት መቀጠል ነው። እውቀት መጨረሻ የለውም፣ መሄድ ነው። ደግሞ ሪያቆስን ነገ ቄስ ሆኖ ከዚያ ደግሞ በጎንም ወይም ሳይሆን በፊትም ደግሞ ወይ መሪጌታ ሆኖ ደግሞ የመጽሐፍ ተምሮ ሊቀ ሊቃውንት ሪያቆስ ተብሎ ደግሞ ማየት እንፈልጋለን አይደል? ያው እኔ እንኳን አርጅቼ ብሄድ ሌሎቹ ግን ምስክር ይሆናሉ ያሉ። እሺ፣ እና በርቱ። አንተም እዛ ያሉትም ዲያቆናት በደንብ እንዳትቆሙ፣ ድቁና ብቻውን
አይደለም መቆም ያለባችሁ። እሱ አንድ ማረግ ነው ጥሩ ነው እግዚአብሔር ሲፈቅድ ነው፣ ግን ያያያችሁትን ስትጣፍጥ መቀጠል እንጂ እዚያው ድቁና ላይ ቆመ እንዳትቀር። እሺ መማር ዋናው ከተማር ወደፊት ፈቃድ እግዚአብሔር ከሆነ ያደገ መሄድ ይቻላል አይደል? እየቀደሱ ሌላ ስራ መስራት አይቻልም? ይቻላል። እግዚአብሔር የሚያሳዝን አይሁን እንጂ ብዙ ስራ መስራት ይቻላል። ያን መቀጠል ነው። ሴቶቹን በዘርፋቸው እንዲሁ ማገልገል ነው። በጣም ብዙ ቤተክርስቲያን የሚያስከብሩ ቅኔ የተማሩ የሚያስተምሩ እናቶች አሉ። እና በዚያ ደረጃም ደግሞ ማደግ ይቻላል ለማለት ነው። እዚያ መጣችሁ ያገናኘን እግዚአብሔር ስሙ የተመሰገነ ይሁን። የሰማነውን በልቦናችን ያሳድርብን። እሺ እሺ። ስለ ቅዱስ ላሊበላ ሄዳችሁበት ነገር ሪያቆስ የሆነ ነገር ይናገር፣ እሱ ያልረሳው ነገር አለ ተብሏል። እና ደግሞ አንድ ነገር ሰማውባችሁ፣ ስትቀጡ ቤተክርስቲያን አትሄዱ ነው የምትባሉት አሉ። ይሄ ደግሞ በጣም ጥሩ ነገር ነው። ከዛ ምን ይሆናል ግን ቤተክርስቲያን አትሄዱ ሲባል ምን ችግር አለው ብሎ የሚል ከሆነ ችግር አለ ማለት ነው አይደል? ግን ቤተክርስቲያን መሄዳችሁን አንዱ ለመውደዳችሁ ማረጋገጫ ይሄ ነው። ስለዚህ በጎ ነገር በበጎ ነገር ሲቀጧችሁ ቅር መሰኘታችሁ ጥሩ ነው። ልጆች ስለሆናችሁ ታጠፋላችሁ። በሚጠፋበት ጊዜ ግን አንድ ጥሩ መቅጫ መንገድ ተገኝቷል። ግን ያ የመቅጫው መንገድ ደግሞ የሚያጓጓ ነው፣ ደስ የሚያሰኝ ነው። እናቶቻችሁ እኮ አይፈልጉም አይደል? እንድትቀሩ ይፈልጋሉ? አይፈልጉም። ግን የበለጠ ደግሞ እናንተ እንደምትወዱት ስለሚያውቁ አቺን እንደ አንድ መንገድ መጠቀማቸው ጥሩ ነው። ለሌላ ወላጆች እየመከርኩ ነው፣ ጥቆማ እየሰጠው ነው። መጀመሪያ በደንብ አርገው ካስተማሩ የሚማሩበት ቦታ ላይ ደግሞ ሄደው አስተዋጽኦ ካደረጉ ልጆችን ስነ ስርዓት ለማስያዝም አንዱ መንገድ ጥሩ ነው። መሰባሰቡ ላይ እንዲህ አይነት እርምጃ መውሰድ ያስፈልጋል ማለት ነው። ማስቀረት አይደለም መቼም አይደል? አንዳንዴ ግን ደንገጥ ማስደረግ ያስፈልጋል። ጥሩ ነው። በዚህም እናቶቻችሁ አባቶቻችሁን እናመሰግናቸዋለን። እዚያ ብዙ ነገር ባለበት ቦታ ላይ እናንተን ቃለ እግዚአብሔር እንድትማሩ ተግተው ጥረው ማድረጋቸው ያስታውቃል። የእናንተ አያያዛችሁ ራሱ ያስታውቃል። እና ይሄ በጣም ደስ የሚያሰኝ ነገር ነው። እሱ ሪያቆስ ስለ ላሊበላ ይንገረንና መጨረሻ ላይ አንድ መዝሙራት አንዘምርም። አንዳንድ ነገሮች ላሊበላ ያየኋቸው መጀመሪያ ቆሎ ትምህርት ቤቶችን አየኋቸው እዛ። ከዛ በኋላ የመንገዱ ወደ ቤተ መርቆዲዎስ እና ገብረ መንፈስ ቅዱስ ሲሆን የሚባል መንገድ አለ። በዛ ውስጥ ገብተን ነበረ። ያስፈራ ነበረ ትንሽ፣ ግን ስንም አይተናል። ላሊበላ አንዳንድ የቤተ ክርስቲያኖችን ቤተ ማርያም አሁን ገና ሲከበር ሊቃውንቱ በሚቆሙበት ጋር እሱን አይተነዋል። አዎ። ከዛ በኋላ የሁሉም ቤተ ክርስቲያኖቹ እዛ ላሊበላ ስራቸው የተለየ ነው። አሁን የቤተ መድኃኔዓለም እና የቤተ ማርያም አሰራር የተለየ ይሆናል። እነሱን አይቻሉ። በጣም ጥሩ በጣም ጥሩ። ስለዚህ ወደፊት አሁን አርክቴክት ለመሆን የምታስቡ ካላችሁ ወይም ምህንድስና ጉዳይ ካለ ላሊበላ በጣም ብዙ ነገር ያስተምራል አይደል? በዛ ዘመን ከአንድ ድንጋይ እንደዛ ፈልፍሎ የሚያምር ነገር መስራት በጣም በስነ ህንፃ ታሪክ የተዋበ ነገር ነው እና በዘመን መመራመር ይቻላል። ሌላም ብዙ ነገር ይኖራል። በጣም ጥሩ ኖር ያቆስ ጥሩ ነገር አይተሃል። ደግሞ የሚመለከተውንም አይቷል። አንድ ቦታ ስትሄዱ የሚመለከተው ማየት ጥሩ ነው። ሁሉም ይመለከተዋል፣ ግን ደግሞ ቆሎ ትምህርት ቤት ሄዶ አይቷል። እሱ ድቁና የተማረበትና ቆሎ ትምህርት ቤት ያሉ ልጆች የተማሩበት መንገድ የተለያየ ይሆናል አይደለ? ግን የተማሩት ትምህርት አንድ አይነት ነው። ስለዚህ ሰው እንዴት ደግሞ በችግር ውስጥ ሆኖ እግዚአብሔርን ተስፋ አድርጎ እንደሚማር ማየቱ በጣም ደስ የሚያሰኝ ነው። አንድ መዝሙርን ዘምር፣ ቅዳሴም ሳይገቡብን። እሺ፣ አዎ፣ አንድ መዝሙርን ዘምርና እንለያያለን። ደምረነ ምስለ ኩሉሙ ቅዱሳን ምስለ እለ ገብሩ ፈቃድከ እለ እማለም አስመሩከ ደምረነ ምስለ ኩሉሙ ቅዱሳን ምስለ እለ ገብሩ ፈቃድከ እለ እማለም አስመሩከ እለ አቀቡ በንት ስራተ ቤትከ ወእለ ሰበኩ በሰናይ ወእለ ሰበኩ በሰናይ በሰናይ ዜናከ እለ
ስራተ ቤትከ ወእለ ሰበኩ በሰናይ ወእለ ሰበኩ በሰናይ በሰናይ ዜናከ ደምረነ ከሁሉ ቅዱሳን እየተገዙል በፈቃድ ለዘለ ዓለም ካሰሰቱ ጋር ደምረነ ከሁሉ ቅዱሳን እየተገዙል ለፈቃድ ለዘለ ዓለም ካሰሰቱ ጋር በንጽህና ሆነ ስራት ከጠበቁት በመልካም የመንግስትህን ወንጌል በመልካም የመንግስትህን ወንጌል ከሰበኩት ሁሉ ጋር በንጽህና ሆነ ስርዓትን ከጠበቁት በመልካም የመንግስትህን ወንጌል በመልካም የመንግስትህን ወንጌል ከሰበኩት ሁሉ ጋር ደምረነ ምስለ ኩሎሙ ቅዱሳን ምስለ ገብሩ ፈቃድከ እለ ዓለም አስመሩከ ደምረነ ምስለ ኩሎሙ ቅዱሳን ምስለ ገብሩ ፈቃድከ ለዓለም አስመሩከ ለአቀቡ በልብስ ስራተ ቤትከ ወእለ ሰበኩ በሰናይ ወእለ ሰበኩ በሰናይ በሰናይ ዜናከ ወእለ ሰበኩ በሰናይ ወእለ ሰበኩ በሰናይ በሰናይ ዜናከ ኖላዊ ነህ መድኃኒ ዓለም ለነፍስ ወለስጋ ወለኩሉ ዓለም ቸሩ መድኃኔዓለም ይጠብቃችሁ። ትርጉማ ኖላዊ ነሄር መድኃኔ ዓለም አይደል? ለነፍስ ወለ ስጋ ወለ ኩሉ ዓለም እቀበነ ለዓለም ዓለም አላችሁ አይደል? በጣም ጥሩ ትልቅ ጸሎት ነው። እሺ ኖላዊ ማለት ምን ማለት ነው? እረኛ ማለት ነው። ሄር ማለት ደግሞ ቸር ማለት ነው። አንድ ላይ ሲሆን ኖላዊ ነሄር ኖላዊ ነካለ የኛ እንደማለት ነው። ኖላዊ ነሄር ቸር
እረኛችን ኖላዊ ነህር ማን ቸር እረኛችን መድኃኔ ዓለም ያለም መድኃኒት አይደል አሁን ያለንበት እዚህ መጣችኋል ተሳለሙዋል በሰበቡ ኖላዊ ነህር መድኃኔ ዓለም ቸር እረኛችን መድኃኔ ዓለም ለነፍስ ወለስጋ ወለኩሉ ዓለም ለነፍሳችን ለስጋችን ለዓለም ሁሉ መድኃኒት የሆነ ማለት ነው ከዛ አቀበነ ማለት ጠብቀን ማለት ጠብቀን እስከ መቼ ለዓለም ዓለም እስከ ዓለም ፍጻሜ እስከ ዘላለም ድረስ ጠብቀን ቸርረኛችን መድኃኔ ዓለም የነፍሳችን የስጋችን መድኃኒት ጠብቀን ይያላችሁ ነው የጸለያችሁት ጥሩ ነው አይደል አይደል አዎ መድኃኔ ዓለም ቸር በቸርነቱ ይጠብቃችሁላችሁንም ያሳድጋችሁ የልቦናችሁን በጎ ሐሳብ ሁሉ ይፈጽምላችሁ እሺ ደሞ መለስ ቀለስ ይያላችሁ ብታድጉም ብታረጁም መምጣታችሁ አይቀርም አይደል ነው ይቀራል አይቀርም ላሊበላኮ ዝም ብሎ እንደ ቅርስ ተጎብኝቶ ሚኬድ ብቻ አይደለም አይደል አሁን ምን ሳለመው በረከት ምናገኝበት ምን ደባበስበት ቦታ ነው ይሄን ደሞ እየናፈቁ ሲመቻች ማለት ሲመቻች ወደፊት በራሳችሁም ደሞ መኖር ስትጀምሩ ተመጣላችሁ ማለት እሺ እሺ አመሰግናለሁ እግዚአብሔር ያክብርልኝ መድኃኔ ዓለም ይባርካችሁ ለጸሎት እንዘጋጅ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን አምላካችን ሆይ የሰማነውን በልቦናችን ያሳድርብን በዚህ እንደሰበሰብከን በሰማያዊት ኢየሩሳሌም ሰብስበን ህፃናቱ ልጆቻችንን አሳድግልን አረጋውያኑን ጠብቅልን በሰላም ሁላችንም ወደ የመጣንበት ደሞ እንድታገባን ቅዱስ ፈቃድ ይሁንልን ከመቤታችን ረድኤት በረከትን አሳትፈን የቅዱሳኑ በረከት ሁሉ በሁላችን ላይ ይደርብን እቤት ያሉት ልጆች ሰላም ሁኑ ሰላም ያገናኘን በሏችሁ ወደዛ ዙሩ አሜን አቡነ ዘበሰማያት እሺ ልጆች ከዝግጅት ተመልሰናል ከዝግጅቱ ብዙ ቁም ነገርና ትምህርት እንደተማራችሁ ተስፋ እናደርጋለን ልጆች ከልጆች እንደምንማረው እነሱ የተለያዩ ቦታዎችን ጎብኝተዋል እናንተም ደግሞ በኢትዮጵያ የሚገኙ ልዩ ልዩ ደብራትንና አብያተ ክርስቲያናትን ማወቅ አለባችሁ እሺ ጎበዞች የዝግጅት ላቀረቡልን ለአባታችን ኔታ እንዲሁም ደግሞ የዝግጅት ላቀረቡልን ለተሳተፉ ልጆች እግዚአብሔር አምላክ ቃሎትን ያሰማልን ዝማሬ መላእክትን ያሰማልን እሺ ልጆች የዛሬው መርሃ ግብራችን የተከታተላችሁን ይመስል ነበር ከመርሃ ግብሩ ብዙ ቁም ነገርና ትምህርት እንደገኛችሁበትም ተስፋ እናደርጋለን እንዲሁም ደግሞ ከእንግዶቻችን እንዲሁም ደግሞ ከወረቀት ስራው ብዙ ቁም ነገርና ትምህርት እንደገኛችሁበትም ተስፋ አደርጋለሁ ይህን መርሃ ግብር በመብራት አብራችሁ ቆዩት ነቅሌስ ያከብረሻ ነበርኩ በሌላ ጊዜ በሌላ መርሃ ግብር እስከምንገናኝ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን መልካም የሐዋርያት ጾም